ላንቺ ልገዛ ላመስግንሽ ጤና ይስጥልን ክብሯን የሰንበት ማያ መርሃ ግብራችን ተመልካቾች እንደምን አላችሁ? በቅድሚያ እንኳን ለታላቋ ጾመ ፍልሰታ በሰላም አደረሳችሁ። እንግዲህ ጾመ ፍልሰታን ስናስብ ብዙዎቻችን ወደ ልጅነት ትዝታችን የምንመለስበት፣ ከጾሙ ረድኤት በረከትን የምናገኝበት፣ እንዲሁም ደግሞ በቤተ መቅደስ ውስጥ ያለውን ሰፊ አገልግሎት በሌሊቱ ሰዓታቱን በነግህ ኪዳኑን እንዲሁም ደግሞ ትርጓሜውን ቅዳሴ ማርያምና ውዳሴ ማርያም ትርጓሜውን እየሰማን ስርዓተ ቅዳሴውን የምንሳተፍበት በጣም ሰፊ አገልግሎት እንግዲህ በቤተ ክርስቲያናችን የሚከወንበት ወቅት ነው። ለዚህ ጊዜ እንኳን በሰላም አደረሳችሁ። እመቤታችን ቅድስት ድንግል ማርያም እንግዲህ ከጾሙ ረድኤት በረከትን ታሳትፈን፣ ሀገራችንን ሰላም ታድርግልን በማለት ምኞታችንን እየገለጽን ለዛሬ በጸበል ጸድቅ ሰዓታችን እንግዲህ ከዚሁ ጋር ተያይዞ በጾመ ፍልሰታ ወቅት ልናደርገው የሚገባ ጥንቃቄና ዝግጅት ምንድን ነው የሚለውን በተለይም ደግሞ ስርዓተ ቁርባንን በተመለከተ በቤተ መቅደስ ውስጥ ትንሽ የመገፋፋት ከቁጥር መብዛት ጋር ተያይዞ ህፃናትም አዛውንቶችም ወጣቱም ሁሉም ስለሚቆርብ ከዛ ጋር ተያይዞ እንግዲህ ቀድሞ ሊቆርብ የሚገባው ማን ነው የሚለውን ቅድስት ቤተ ክርስቲያናችን እንግዲህ ስንዱ እመቤት ስለሆነች ለሁሉም ስርዓትና መልስ ስላላት የስርዓተ ቁርባኑ ስርዓት ምን ይመስላል፣ ማን ከማን ቀጥሎ መቀበል አለበት የሚለውን እንግዲህ ቅድመ ዝግጅት ለማድረግ ስለሚረዳን ይህንኑ ጥያቄ ይዘን ካፍታ ቆይታ በኋላ ከኛ ጋር ቆይታ የሚያደርጉ መምህርን ይዘንላችሁ እንቀርባለን። ከኛ ጋር ቆይታ አድርጉ፣ ብዙ ታተርፋላችሁ። መልካም ጊዜ። ክቡራን ተመልካቾቻችን ተመልሰን መጥተናል። በዛሬ ጸበል ጸዲቅ ቆይታችን ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት መምህር ቀሲስ አንድነት አሸናፊ የቅድስት ስላሴ ዩኒቨርሲቲ ቅኖና መምህር ናቸው። ለጥያቄዎቻችሁ ተገቢውን ምላሽ እንደምታገኙ ተስፋ እናደርጋለን። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ። መምህራችን እንኳን ደህና መጡ። እንኳን ደህና ቆያችሁን። እንግዲህ የጸበል ጸዲቅ መርሃ ግብራችን የምእመናን ጥያቄዎች ምላሽ የሚያገኙበት እንዲሁም ደግሞ በሌላ ቤተ እምነት ውስጥ ሆነው በቅድስት ቤተ ክርስቲያናችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ ላይ ጥያቄ ያላቸው ምእመናን ጥያቄዎቻቸውን የላኩ ምላሽ የምናሰጥበት መርሃ ግብራችን ነው። ወደዚህ የዝግጅት ክፍላችን እንኳን ደህና መጡ እያልኩኝ ወደ ውይይቱ ከማለፋችን በፊት በቅድሚያ ጸበል ጸዲቁን ይባርኩልን። ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ መምህራችን ጸበል ጸዲቁን ስለባረኩልን እጅግ በጣም አድርገን እያመሰገንን ወደ ጠያቂያችን ጥያቄ እንለፍ። ጥያቄውን ያደረሰችን እንግዲህ አንድ እህታችን ናት። እኔ ወጣት ነኝ። በቤተ ክርስቲያን ስለ ስጋው ደሙ ተከታታይ ትምህርቶችን ከተማርኩ በኋላ ስጋው ደሙን መቀበል ጀምሬያለሁ። ነገር ግን በተማርኩት መሰረት እየተከናወነ አላይም። ማን ከማን ቀጥሎ መቀበል እንዳለበት የተማርኩት አንድም ቀን ሲተገበር አላይም። በስርዓተ ቁርባን ሰዓት የብዙዎችን መተራመስ ሳይ ያረዳድ ችግራችን ምን ያህል እንደጎላ ተረድቻለሁ። ታዲያ ይህን ችግር ለመቅረፍ ምን መደረግ አለበት ብላችሁ ታስባላችሁ? ስርዓትን እያፈረሱ መጽደቅ አለ ብሎ ማሰብ ትንሽ አስቸጋሪ ይመስለኛል። ምን ትሉኛላችሁ? ጉዳዩንስ እንዴት ታዩታላችሁ? ልክ ነው ወይ የሚል ነው። እንግዲህ ከፊታችን ጾመ ፍልሰታ እየመጣች ስለሆነ መምህር፣ ብዙዎች እንግዲህ ከህፃን እስከ አረጋውያን ድረስ ሁሉም ስለ ስርዓተ ቁርባንን የሚቀበልበት ታላቅ ወቅት ነው። ከዚሁ ጋር ተያይዞ ነው እንግዲህ የእህታችንም ጥያቄ፣ እንደው ማን ከማን ቀድሞ ነው መቀበል ያለበት? ስርዓቱ ምን ይመስላል? ብዙ ጊዜ መተረማመስ፣ መጋፋት አለና እንደው ከስርዓተ ቤተ ክርስቲያን አንጻር ይህ ጉዳይ እንዴት ይታያል የሚል ነው። እጅ ከምን ብለናል። እንግዲህ በቤተ ክርስቲያናችን ካሉ ምስጢራተ ቤተ ክርስቲያን መካከል አንዱ ምስጢረ ቁርባን ነው። የክርስቶስን ስጋ በልተን ደሙን ጠጥተን መንግስቱን ለመውረስ
እርግጠኛ የምንሆንበት ወይም የእግዚአብሔር መንግስት መውረስ ማረጋገጫ ነው ሚስጥረ ቁርባን። ቁርባን ስጋ ወደሙ የጌታ አራት የመጨረሻ አራት እየተባለ ይጠራል ቁርባን። ምን ጊዜም ይሄ የሚከናወነው በሚስጥረ ቅዳሴ ነው ወይም ደግሞ በስርዓተ ቅዳሴ ነው። ቅዳሴ ካለ ቁርባን አለ፣ ቁርባን የሚሆነው በቅዳሴ ነው። ከመቁረብ በፊት ትምህርት ያስፈልጋል። እሷ እንግዲህ እንደተናገረችው ተምር ያለው ብላለች፣ ጥሩ ነው። ይህን የሚከታተሉ ሰዎች ደግሞ ከመቁረባቸው በፊት ትምህርት መማር እንዳለባቸው ቤተክርስቲያን ታስተምራለች፣ ትናገራለች። የእግዚአብሔር መንግስት የሚወረሰው በስጋውና በደሙ ነው፣ በሚበላ በሚጠጣ ነገር ነው። በአንገት ጌጥ፣ በጆሮ ጌጥ፣ በእጅ ቀለበት፣ በግራምባር፣ በሰውነት ልብስ የእግዚአብሔር መንግስት አይወረስም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ህይወት ይኖረዋል ያለው መድኃኒታችን ኢየሱስ ክርስቶስ። በመብል በመጠጥ ለምን ሆነ ካልን ሰው በመብላት የእግዚአብሔር መንግስት ስላጣ በመብላት የእግዚአብሔር መንግስት እንዲያገኘው ነው። ሁለተኛ ለእውነተኛ ተዋህዶ ነው። የበሉት የጠጡት ይዋሃዳል። ክርስቶስን ስጋ ስንበላ ደሙን ስንጠጣ ስለሚዋሃደ ነው። ሶስተኛ ስንቀማማ እንዳንጨራረስ ነው። በዚህ ምድር ላይ በእጃችን ያለውን በኪሳችን ያለውን ነገር ገንዘብ ሊሆን ይችላል፣ ሞባይል ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ሌላው ሰው ይጠቅመኛል ብሎ ይሰርቃል። እግዚአብሔር መንግስት የሚያስወርስ ነገር ደግሞ ወይ በጆሮአችን ወይ በአንገታችን ወይ በእጃችን ተይዞ ቢታይ አንዱ ደግሞ ይነጥቀናል። ስለዚህ ስንሰራረቅ እንዳንጨራረስ በሚበላ በሚጠጣ ነገር አደረገው እግዚአብሔር። የበላውን የጠጣ ነው ማንም አይወስድብንም። ስለዚህ እግዚአብሔር መንግስት ለመውረስ እንግዲህ ሚስጥረ ቁርባን ወሳኝ ነው ካልን ከመቁረብ በፊት ሰው ሁለት ነገር ማሟላት አለበት። አንደኛ ንስሐ መግባት አለበት። ሁለተኛ ስለ ቁርባን መማር ያስፈልገዋል። መቀበሉ ምንድን ነው? የክርስቶስን ስጋና ደም ነው ብሎ ማመን ያስፈልገዋል። ተምሮ የቆረበ ሰው የት ሄደ ምን አድርገ መጣ ሲባል ቤተክርስቲያን ሄጄ የክርስቶስን ስጋ በልቼ ደሙን ጠጥቼ መጣው ይላል። ሳይማር የቆረበ ሰው ደግሞ የት ሄደ መጣ ሲባል ትልቅ አዳራሽ ውስጥ ገብቼ የሚበላ ሰጡኝ በላው፣ የሚጠጣ ሰጡኝ ጠጥቼ መጣውኝ ይላል። ስለዚህ የእግዚአብሔርን መንግስት ለመውረስ ቁርባን ወሳኝ ነው ካልን ከቁርባን በፊት ደግሞ ትምህርት ያስፈልጋል ማለት ነው። ስለዚህ ምእመናን ይማራሉ፣ ዝግጅት ያደርጋሉ ከመቁረብ በፊት። እነዛ ዝግጅቶች እንግዲህ ከምግብ መራቅ ነው። 18 ሰዓት መጾም አለ። ከተጣሉ ሰው ጋር መታረቅ አለ። ንጽህናን መጠበቅ አለ። በአእምሮ መዘጋጀት አለ። ልብስን ከተቻለ ነጭ ልብስ ማድረግ፣ ካልሆነ ደግሞ ያለው ልብስ ማጠብ፣ ከቅዳሴ በፊት ቤተክርስቲያን መገኘት፣ እነዚህን ነገሮች ያሟላል ማለት ነው። እዛ ቅዳሴው ጠዋትም ሊሆን ይችላል፣ ከሰዓትም ሊሆን ይችላል፣ ዘወትር ቀን ሊሆን ይችላል፣ ክብረ በዓል ሊሆን ይችላል። ቤተክርስቲያን ከቅዳሴው በፊት አስቀድሞ ይገኛል። ውስጥ ገብቶ ቅዳሴውን መከታተል ይጀምራል ማለት ነው። ከዚያ የቁርባን ሰዓት ይደርሳል። እንግዲህ ቁርባን ሰዓት ሲደርስ በመቅደስ ካህናት ይቆርባሉ፣ በቅድስት ደግሞ ምእመናን ይቆርባሉ። ይሄ በካህናት የሚቆርቡት ሊቃነ ጳጳሳት አሉ፣ ኤጲስቆጶሳት አሉ፣ ቆሞሳት አሉ፣ ቀሳውስት አሉ። እነዚህ መቅደስ ውስጥ ቁርባን ያከናውናሉ ወይም ደግሞ ይቆርባሉ። ሳይቆርቡ ማቁረብ በክርስቶስ ትምህርትም በስርዓተ ቤተክርስቲያንም ስለማይፈቀድ ካህናቱ ያን ራሳቸው ከቆረቡ በኋላ ቅድስት ጋ ምእመናን በተራ ይቆርባሉ ማለት ነው። ስለዚህ ቅድስት ጋ ለመቁረብ ቢቻል ቅድስት ስጋው ወደሙ የሚቀበሉ ምእመናን ቆመ የሚያስቀድሱበት ቦታ ነው። ቤተክርስቲያኗ ካላት ሶስት ክፍሎች አንዱ ቅድስት ነው። ስለዚህ ከመቅደሱ ቀጥሎ የሚገኙ ክብም ቢሆን ይችላል፣ ሰቀልማም ሊሆን ይችላል፣ ዋሻ ቤተክርስቲያንም ሊሆን ይችላል። ቤተክርስቲያኑ ሶስት አይነት አሰራር ስላለው ስለዚህ ቅድስቱ ቦታ ላይ ከመቅደሱ አጠገብ ያለው ቦታ ላይ ስጋ ወደሙ የሚቀበሉ ምእመናን እዛ ጋር ቆሞ ቢያስቀድሱ ጥሩ ነው። ብዙ ጊዜ ግን ይሄ ላይሟላ ይችላል፣ ምክንያቱም ቆራቢው ብዙ ይሆናል። ስለዚህ ቅድስት ቦታዋ ደግሞ ትንሽ ስለሆነች አይበቃም። የወንዶች ቦታ አለ፣ የሴቶች መቆሚያ አለ። ስለዚህ ባሉበት ቤተክርስቲያን ውስጥ ሆነው ያስቀድሱና የቁርባኑ ሰዓት ላይ ወደ ቅድስቱ ይቀርባሉ። ቀድሞ እዛ ይቆሙም ካሉ እዛ ሆነው አስቀድሰው ቁርባኑ ሲደርስ ይቆርባሉ። ስለዚህ ቅድስቱ ጋር ካህናቱ ስጋ ወደሙን ይዘው ሲወጡ ወይም ደግሞ ሲገኙ ከመቅደስ ሲወጡ ማለት ነው፣ መጀመሪያ የሚቆርቡት በ40ና በ80 ቀን ክርስትና የተነሱት ህፃናት ናቸው። መጀመሪያ የሚቆርቡት ክርስትና የተነሱት ናቸው። እንግዲህ ክርስትና የተነሱት 40ና 80 ቀን ብቻ ላይሆን ይችላል። ካደጉ በኋላም ክርስትና የሚነሱ ስላሉ ክርስትና የሚነሱ ቅድሚያ ስጋ ወደሙ ይቀበላሉ ማለት ነው። ከዛ ክርስትና ከተነሱት በመቀጠል የሚቀበሉት ደግሞ የእለቱ ላይ ስጋ ወደሙ በመቀበል ጋብቻቸውን የፈጸሙ ሰዎች ይኖራሉ። በተክሊል ሊሆን ይችላል፣ በማስባን ወይም በሁለተኛ ጋብቻ ሊሆን ይችላል። እነዛ ሰዎች ይቆርባሉ ማለት ነው። ከዛ በመቀጠል የሚቆርቡት
ቀሳውስት ወይም ደግሞ ካህናት እንኖርልን በጥቅሉ የካህናት ሚስቶች ስጋ ወደሙ ይቀበላሉ። እንግዲህ ካህናት በራሳቸው በመቅደስ ይቀደሳሉ ያገለግላሉ። የነሱ ሚስቶች ደግሞ አሉ። እነሱ ከዛ በመቀጠል ስጋ ወደሙ ይቀበላሉ። አዎ ከዛ በመቀጠል ከካህናቱ ወይም ከቀሳውስቱ ቀጥሎ እንግዲህ አሁን ደግሞ መለየት ያስፈልገናል። ከቀሳውስቱ ቀጥሎ ደግሞ የዲያቆናት ሚስቶች ስጋ ወደሙ ይቀበላሉ። ከዲያቆናት ሚስቶች ቀጥሎ ደግሞ መነኮሳት ምእመን ሆነው ግን የመነኮሱ የመነኮሳት ስንል ሁለት አይነት ነው። ወንዶች ሴቶች ለምሳሌ በስጋ ወደሙ ይቆዩና ወይም በስጋ ወደሙም ሳይቆዩ በኋላ ላይ ሊቆርቡ ይችላሉ። ባልና ሚስት ሆነው መጨረሻ ላይ ይመነኩሳሉ። ስለዚህ ወንዶቹ መነኮሳት ይባላሉ ማለት ነው እነዛ። ስለዚህ ወንዶቹ መነኮሳት ስጋ ወደሙ ይቀበላሉ። ከወንዶቹ ቀጥሎ ደግሞ ሴቶቹ መነኮሳያት ሴቶቹ ደግሞ እነሱ ይቀበላሉ ማለት ነው። ሴቶቹ ከተቀበሉ በኋላ ከነሱ በመቀጠል የሚቀበሉት ደግሞ ወንዶች ደግሞ አሉ። እንደገና ወንዶች አባቶች ደግሞ አሉ፣ ያልመነኮሱ ግን ወንዶች አባቶች። ከዛ ቀጥሎ ደግሞ ሴቶች ይቀበላሉ ማለት ነው። ከዚያ በኋላ ወጣቶች ወንዶች ወጣቶች ሴቶች ይያሉ ስጋ ወደሙ ይቀበላሉ ማለት ነው። እንግዲህና ይሄን ተራ ተከትሎ ነው መቀበል ወይም ደግሞ መቆረብ ያለባቸው። ይሄ ብዙ ጊዜ ምእመናን እንደው ቀድሞ በመቆረብ የሚያገኙት የተለየ ነገር ያለ የሚመስላቸው ሰዎች አሉ። ቀድመን በመቆረብ የምናገኘው ጸጋ አይኖርም። እንደውም በክርስትና ህይወት ውስጥ ሌላውን ሰው በማስቀደም ስርዓት የማይሽር ከሆነ ሌላውን ሰው በማስቀደም በትህትና ከኔ ይልቅ ገሊውን በማለት የምናገኘው ጸጋ ይበዛል፣ ወይም ትህትናው ጸጋ እንዲበዛልን ያደርጋል። ስለዚህ ይሄን ተከትሎ መሄድ መቻል ያስፈልጋል። ከዚህ ውጭ አንዳንድ ጊዜ ቅድሚያ የምንሰጣቸው ደግሞ ሊኖሩ ይችላሉ። ይሄ ከሁኔታዎች ከቅን አስተሳሰብ የሚመጣ ነው። የታመሙ ሰዎች ሊኖሩ ይችላሉ። በሰው ድጋፍ የሚመጡ ሰዎች ሊኖሩ ይችላሉ። በመደገፊያ ምርኩዝ የሚሄዱ ብዙ ሰዓት መቆም የማይችሉ ሰዎች ይኖራሉ። እንዲህ አይነት ሰዎች ሲኖሩ እንደዚህ አይነት ነገሮች በተለይም በሚመጣው በፍልሰት አጾም ጊዜ ብዙ ጊዜ የአመቱን ጊዜ ማለት እንችላለን ቅዳሜና እሁድ ካልሆነ በስተቀር ልጆች ትምህርት ቤት ነው የሚያሳልፉት። ስለዚህ እነሱ መጥተው የሚጾሙበት ሰዓት እንደ አዋቂዎች ረጅም ሰዓት ይቆዩ የምንላቸው አይደለም። ስለዚህ እነዛ ልጆች እንደውም እንዲቆርቡ ብዙ ጊዜ የሚበረታታው ቅዳሜና እሁድ ነው፣ ሌሎች ሰዎች ከሰኞ እስከ አርብ እንዲቆርቡ። ምክንያቱም ልጆች ናቸው። እስከ 6 ሰዓት እስከ 7 ሰዓት ድረስ ጨዋታ በመካከል ለጨዋታ ማል የሆነ ነገር ሊበሉ ይችላሉ ረስተውት ማለት ነው። ስለዚህ ቅዳሜና እሁድ ቢሆን ይመረጣል። ካልሆነም ደግሞ እስከዛ ውሎ የሚጾሙ የሚቆዩ ህፃናት ካሉ ለነሱ መስጠት፣ ቅድም እንዳልኩት ሌሎችን በህመም በተለያየ ምክንያት ቶሎ ቆርቦ መምጣት ያለባቸው ሰዎች ስለሚኖሩ ያንን ቅድሚያ መስጠት ተመራጭ ይሆናል። እንግዲህ ጾመ ፍልሰታን ስናስብ ሰራተኞች፣ በስራው ዓለም ያሉ ሰራተኞች ፍቃድ በመውሰድ ጾመ ፍልሰታን በተለያዩ ታላላቅ ገዳማትና ቤተክርስቲያናት ጾሙን የሚያሳልፉበት ጊዜ ነው። ይታወቃል እንግዲህ ጾመ ፍልሰታ የብዙዎቻችን ትዝታ ነው። በቤተክርስቲያናችን ቀደም ሲል እንዳልነው ሰፊ አገልግሎት 24 ሰዓት ማለት በሚቻል መልኩ ሰፊ አገልግሎት የሚሰጥበት ወቅት ነው። በዚህ ጊዜ እንግዲህ ያው በርካታ ምእመናን ወደ ስጋ ወደሙ ስለሚቀርቡ እንደው ዛሬ እንግዲህ ጾሙ ከመግባቱ 2 ቀን በፊት ቀደም ብለን ነው ተመልካች ጋር እየተገናኘን ያለ ነውና ለቅድመ ዝግጅት ስለሚረዳቸው በተለይም ደግሞ ስርዓተ ቁርባን ላይ ብዙ ጊዜ መተረማመስ ይኖራል፣ መጋፋት ይኖራል፣ እንደተባለው የሚያለቅሱ ህጻናቶች ይኖራሉ፣ ተደግፈው የሚመጡ አረጋውያን፣ የጤና ችግር ያለባቸው ምእመናን ይኖራሉና የካህናት ሚስት የዲያቆናት ሚስትም መሆናቸውን አናቅም ገፍተናቸው ሄደን ልጆቻችን የምናስቆርብ የምንቀበል ምእመናን ይኖራልና እንደው ያንን እንዴት ማወቅ እንችላለን የሚለውን ሐሳብ ሰጥተውበት ቢያልፉ። ከዛ ጋር ተያይዞ እንግዲህ ጾመ ፍልሰታን ደጋግመን የምናነሳው አንድ እንግዲህ መዳረሻው ላይ ስለሆነ፣ ሁለተኛ ደግሞ ጾመ ፍልሰታ ላይ ከፍተኛ የሆነ ትርምስም ስለሚፈጠር እንዴት አድርገን ነው በስርዓት ልንከውን የሚገባው የሚለውን ቀድሞ ምእመናን እንዲዘጋጁበት ለማድረግ ስለሆነ፣ በተለይም ቅዳሴ ጸበል ላይ ብዙ ችግር ይታያል። እንግዲህ ስለ ቅዳሴ ጸበል ምእመናን አያውቁም ማለት አይቻልም። ነገር ግን የቅዳሴን ጸበል እንደው በመናጠቅ እናስቀዳና ሰውነታችን ላይ እናፈሳለን፣ በሃይላንድ በቃም ወደ ቤት ይዞ የመሄድ ነገር ይታያልና እንደው ከዛ አንጻር ትንንሽ መስለው የሚታዩን ጉዳዮች ነገር ግን ስርዓተ ቤተክርስቲያንን መጣስ እንዳይሆንብን ቀድመን ዝግጅት ልናደርግባቸው የሚገቡ ጉዳዮች ናቸውና በዚህ ላይ ሐሳብ ይሰጡበት።
እሺ የቁርባኑን እናጠናቀቅና ወደዚህ እንመለስ ጥሩ ይመስለኛልና እዛ የቁርባኑ ስርዓት ላይ የሚያከናውኑ በቤተክርስቲያን ስራ ስልጣን የተሰጣቸዋል ቄሰ ገበዝ አለ ሊቀ ዲያቆን አለ አጋፋሪ አለ ዲያቆናይት አለች እነዚህ አራቱ በዋናነት የሚያስተናግዱ ናቸው ቄሰ ገበዝ ቀሳውስቱን የሚያዝ ነው በቤተክርስቲያኑ አገልግሎት በኩል የቤተክርስቲያኑን አገልግሎት ንብረት መያዝ ሊሆን ይችላል ነው የተቀደሰ መጠበቅ ሊሆን ይችላል ቀሳውስቱን መመደብ ሊሆን ይችላል እንዲህ አይነት ከዚህም ተጨማሪ ነገሮች አሉ ያው ጉዳዩ ቁርባን ላይ ስለሆነ ነው ብዙ በስፋት ወደዛ የማልገባው ስለዚህ እሷል አጋፋሪ ደግሞ አለ ያጋፍራል ቅኔ ማህሌት ላይ ቅድስቱ ላይ ያሉትን ነገሮች ሊቀ ዲያቆናት ደግሞ አለ ዲያቆናትን ያዛል በእነሱ በኩል የሚከናወኑ ነገሮችን ኃላፊነት ወስዶ እንዲሰሩ ያደርጋል ዲያቆናዊት ደግሞ አለች በሴቶች በኩል ምታስተናግድ ምታገለግል ናት ዲያቆናዊት አሁን የቤተክርስቲያኑን ጉዳይ አነሳን እንጂ በንስሐ ላይም በክርስትና ላይም የራሷ ድርሻ አላት 60 አመት ይሆናቸው በአንድ ባልተወሰነ የኖሩ ሴቶች ዲያቆናዊት ተብለው በቤተክርስቲያን አገልግሎት ይሰጣሉ እነዚህ እንግዲህ ምንድናቸው ያውቋቸዋል ማለት ነው የቀሳውስትን ሚስት የዲያቆናትን ሚስቶች ያውቋቸዋል እነሱ ስለዚህ ቦታ ሰጥተው መድቦ መስመር ያስይዛሉ ያስተካክላሉ እናንተ ቅድሚያ ናችሁ እናንተ እንዲናችሁ ብለው መስመር ያስይዛሉ ያንን መከተል መቻል ያስፈልጋል ለዚህ ነው እነሱ ያውቋቸዋል ያልኩት ከካህናቱ ጋር ቅርብ ስለሆኑ ከዲያቆናቱ ጋር ቅርብ ስለሆኑ የቀሳውስት ሚስቶች እነማን እንደሆኑ የዲያቆናት ሚስቶች እነማን እንደሆኑ እነሱ ያውቃሉ ስለዚህ ቁርባኑ ከመድረሱ በፊት ያስተካክላሉ መስመር ያስይዛሉ ማለት ነው ያን መስመር ተከትለን እኛ እንሄዳለን ከእንደዚህ በተጨማሪ ደግሞ የፍልሰታ ሲመጣ የሚያስተናግዱ ወጣቶች አሉ ሰንበት ተማሪዎች አሉ ሌሎችም ቅና አገልግሎት የሚሰጡ ሌሎች ሰዎች ስላሉ ለነዚህ መመሪያ ይሰጧቸዋል እነሱ ከዚህ መመሪያ ምክንያቱም አንዱ ሰው ሁሉ ቦታ መሆን አይችልም ስለዚህ እነሱ ያሳውቋቸዋል ይነግሯቸዋል መጀመሪያ ክርስትና የተነሱት ናቸው ሲባል መስመራት ይዘው ይጠብቋቸዋል ከሱ ቀጥሎ የሚነሱት ደግሞ የቀሳውስት ሚስቶች ናቸው እነሱ ዚጋ ናቸው ያሉት ከሱ ቀጥሎ የዲያቆናት ሚስቶች ናቸው እነሱ ደግሞ ዚጋ ነው ያሉት ከዚያ ቀጥሎ መነኮሳት ናቸው ቀጥሎ መነኮሳያት ናቸው ከዛ ቀጥሎ ወንዶች ከዛ ቀጥሎ ሴቶች ይያሉ መስመር ያስይዛሉ በወንዶችም በሴቶችም በኩል ያለውን ማለት ነው ከዛ ዛም ያስተናግዱ አካላት ይሄን ተከትለው መስመሩን ጠብቀው እንዲቆርብ ያደርጋሉ መውጫው ደግሞ አዘጋጅተው በመውጫው በኩል ደግሞ እንዲወጡ ያደርጋሉ ስለዚህ ይሄ እንግዲህ መጀመሪያ ከነሱ የሚጠበቅ ኃላፊነት ነው ካገልጋዮቹ ሁለተኛ ከምንማረው ከሚሰማው ሰው ደግሞ ይሄንን ዕውቀት ካለው ይሄ ዝግጅት ካለው መስመሩን ጠብቆ እየቆረበ ራሱን ያስተናግዳል ማለት ነው እንጂ እኔ ልቀደም እንደዚህ የሚል ነገር አይመጣም የመጀመሪያው ነገር ከትምርት ጦት ነው ሁለተኛ ይሄን ትምርት ደግሞ አውቆት መስመሩን የሚያስይዘው ከሌለ ደግሞ አስቸጋሪ ይሆናል ማለት ነው ስለዚህ የጋራ ኃላፊነት ነው እንግዲህ ካህናቱም አጋፋሪውም ቄሰ ገበዙም ሊቀ ዲያቆኑም ዲያቆናቱም ሁሉም በአግባቡ ስራቸውን ሲወጡ ምእመኑም ደግሞ በተመደበበት ወይም በተጠበቀው መስመር እየተጓዘ ስጋው ደግሞ ይቀበላል ማለት ነው የዛኔ ትርምስ አይኖርም ረብሻ አይኖርም መስመሩን ተከትሎ ሁሉም አገልግሎቱን ያገኛል እንደዚህ ቢሆን ጥሩ ነው ማለት ነው ከዛ ላጠቃለው በዛ ኮደደጅ እንወጣለን እንግዲህ ምን ቀምሰው ነገር ይኖራል ማለት ነው እንግዲህ ምንድነው የተቀበልነው ስጋው ወደሙ ስናወራ ስንናገር ካፋችን እንዳይነጥብ ለስጋው ወደሙ ክፍር ብዙ ጊዜ አፋችን ይያዛል ከዛ በኋላ የሚቀመስ ነገር ቀምሰን አፋችንን እንለቃለን ማለት ነው ከዛ ወደ ቤት እንሄዳለን ረጅም መንገድ ከባድ ስራ መስራት ፍርድ ቤት ቀርቦ መሟገት በዚህ ለት አይፈቀድም ከሁለት ቀን በፊትና ከሁለት ቀን በኋላ ባለተዳሮች ከጾታ ግንኙነት እንዲጠበቁ ይነገራል ለስጋው ወደሙ ክብር እንጂ በጾታ በጋብቻ ውስጥ ያለ ጾታ ግንኙነት አጥያት ሆኖ አይደለም ከዛ በእለቱ ገላ መታጠብ አይፈቀድም ጥፍር መቆረጥ አይፈቀድም እንደዚህ ታኝኮም ይተፉ ነገሮች ምናልባት ስጋ ሊሆን ይችላል አጥንት ሊሆን ይችላል ሸንኮራ ሊሆን ይችላል እንዲህ ወዳፋችን ገብቶ የሚወጡ ነገሮች አይፈቀድም ምግብን በአግባቡ መመገብ ያስፈልጋል አንዳንድ ሰዎች እንትን ብዙ ምግብ ይቀርብና የቆረበ ሰው ካልጨረሰው ምናምን ተብሎ ይነገራልና ሲጀመርም በአቅሙ መጥኖ ማቅረብ መቻል ያስፈልገዋል እንጂ እንደው የቀረበው ምግብ ካልጨረስክ ተብያለሁ ብሎ የበላው እስኪያመው ድረስ መጨናነቅ የለበትም በዛ አይነት መልኩ ሊሆን ያስፈልጋል እንግዲህ በነጋታው ስራውን መቀጠል ይችላል አንዳንድ ሰው ሲቆረብ ስራ ማይሰራ ይመስለዋል አጥያትን ነው እንጂ የሚከለክለው በነጋታው ወደ ስራቸው ሊሰማሩ ይችላሉ ሰዎቹ ይሄን ያከናውናሉ ከቁርባን በኋላ የሚደረጉ ጥንቃቄዎች እንግዲህ እንደዚህ አይነት ነገሮች ናቸው ወደ ጸበሉን እንምጣ እንግዲህ
አዎ ያው እንግዲህ ጾመ ፍልሰታ ላይ ይሄኛውም ሌላኛው ስራት ስለሆነ እሱ ጉዳይ ነው። እንግዲህ ብዙ ጾመ ፍልሰታን የአመቱ ሰባተኛውና በቀኖና ቤተክርስቲያን ከተደነገጉት የመጨረሻው ጾም ነው ይሄ ጾመ ፍልሰታ። በዚህ በጾመ ፍልሰታ ውስጥ እንግዲህ ከምንጠቀምባቸው ወይም ለአገልግሎት ለፈውስ ከምንፈልጋቸው ነገሮች መካከል አንዱ ቅዳሴ ጸበል ነው። በመሰረታዊነት ሲነሳ ቅዳሴ ጸበል ለቆራቢዎች ነው። በመሰረታዊነት ሲነሳ ስጋውን ከበሉን ደሙን ከጠጣን በኋላ ምንድነው አፋችን ውስጥ ያለው የቀረ ነገር ካለ ጠርጎልን እንዲወርድ ስናወራ ስንናገር እንዳይነጠብ ይባላል። በቤተክርስቲያን አነጋገር እንዳይወድቅ ማለት ነው። ከአፋችን ጸበል እንጠጣለን። ይሁን እንጂ ሌሎች ምናስቀድስ ሰዎችም ስጋው ወደሙ እስክንቀበል ወይም እስከምንቆርብ ድረስ ጸበል እንጠጣለን። ይሄ አጠጡ ተብሎ የሚከለከል ጠብሉም ጠጡም ተብሎ የተፈቀደ ነገር አይደለም። ሰው አስቀድሶ እስኪቆርብ ድረስ በተባረከው ጸሎት በተደረገበት ጸበል ወይም ደግሞ ማይ ተጠቅሞ ፈውስ ሊያገኝ ይችላል። ይሄንን ነው መረዳት ያለበት ሰው። አንዳንድ ሰው አስቀድሶ ጸበል ሳይጠጣ ከሄደ የሆነ እንደ ተኮነነ ምናምን ነገርም ሊቆጥር ይችላል። እንደዛም አይደለም። ስለዚህ በመሰረታዊነት የሚነሳው ወይም ደግሞ የሚፈቀደው ስጋው ደግሞ ለቆረቡ ሰዎች ነው። ሌሎቻችንም እስከምንቆሩ ድረስ ብንጠጣ አይጎዳም። ያ ነው። ስለዚህ ሲታደል ግን መስመሩን ጠብቆ ሊሆን ያስፈልገዋል። አጋፋሪዎች አሉ፣ ዲያቆናት አሉ፣ ጻፈቃድ የሚሰጡ አሉ። ከቤተክርስቲያን አውደ ምሕረት ጀምሮ እስከ መጠለያው ድረስ ያድላሉ። ስለዚህ በያዝነው ትንሽ እቃዎች እንጠጣለን። ያን የምንጠጣው እንግዲህ ሰው ውጫዊም ውስጣዊም ህመም ይኖረዋል። ህመምን ባይኖረው የተቀደሰው ጠበል ወይም ደግሞ የተባረከው ውሃ የእግዚአብሔርን መንፈስ ስለሚይዝ ለመንፈሳዊ ማንነታችን ጠቀሜታ ይኖረዋል። ስለዚህ ያን ይጠጣል። ሲጠጣ ግን በአግባቡ ሊይዘው ያስፈልገዋል። ያለው ምንድን ነው? አንዳንድ ሰዎች ጠበልን ማይገቡ አድርገው የሚወስዱ አሉ። ማይገቡ ማለት ክርስትና ቤት ውስጥ የሚገኝ ነው። የሚጠመቀው ሰው ካህኑ ተጠማቂውን ከወንዝ ከተራ ውሃ የተቀዳውን አቅርቦ ጸሎት አድርጎ በባረከው ጊዜ ክርስቶስ ሲሰቀል ከቀኝ ጎኑ ወደ ፈሰሰው ማይገቡነት ይለወጣል። በዛ ነው ተጠማቂውን ሰው የሚያጠምቀው። ያ ማይገቡ ክርስትና ቤት ውስጥ ብቻ የሚገኝ ነው። ይህ ግን ቅዳሴ ጠበል ነው እንጂ ማይገቡ አይደለም። አዎ ይለያል ይሄ። ስለዚህ ይህንን ውጫዊ አካሉን የቆሰለውን የታመመውን ውስጣዊ ደግሞ ያሚያመውን ነገር ጨጓራ ሊሆን ይችላል፣ ሌላም ነገሮች ይኖራል የውስጥ ህመም ያለባቸው፣ ያንን በመጠጣት እግዚአብሔር እንዲፈውሳቸው ያን ምክንያት አድርጎ ይጠቀማሉ ማለት ነው። አዎ የቅዳሴውን ጠበል ማለት። ስለዚህ ይህንን መስመር ተከትሎ ሊሆን ያስፈልገዋል። እና ብዙ ጊዜ እንግዲህ እዚህ ላይ ሽሚ አለ፣ ረብሻ አለ፣ እስከ ድብድብም ምናምን ነገር ይደርሳል። እና የሚያድለው አንድ ዲያቆን ሊሆን ይችላል ወይ አንድ አገልጋይ ሊሆን ይችላል። የተቀመጠው ግን 50 ሰው ሊሆን ይችላል። ስለዚህ በተራ ጠብቆ ካላደለ 50ውም ሰው በዙሮ እየመጣ የሚረብሸው ከሆነ ሲቀዳ አንዱ ለአንዱ ካልደረሰ እንደዚ አይነት ነገር ይኖራል። ስለዚህ አጋፋሪዎች ወይም ደግሞ የሚያገለግሉ ሰዎች ተገኝተው መስመሩን ጠብቆ ለሁሉም መድረስ መቻል ያስፈልገዋል። ጥሩ። እንደው ከዚሁ ጋር ተያይዞ የቅዳሴ ጠበልን ወደ ቤት መውሰድ ቀደም ሲል እንዳነሳሁት ቀሲስ መቀባባት ይቻላል ወይ የሚለውም አንዳንዴ ግር እንዳያስ ብለን አጥርተውልን ቢያልፉ። አዎ እነዚህ ነገሮች እንግዲህ ምንድን ናቸው? በእርግጥ ይህንን ወደ ቤት የሚወሰደው ምክንያቱ ምንድን ነው? ለምሳሌ ቤተክርስቲያን መምጣት የማይችል የታመመ ሰው ሊኖር ይችላል። ቤት ውስጥ ክርስቲያኖች ቤታቸው እምነትም ጸበልም መጥፋት ስለሌለበት ቤታቸው የሚያስቀምጡት ተጠቅመውበት አልቆ ከሆነ እዛ ሊወስዱት ይችላሉ። እንዲህ አይነት ነገሮች ይኖር ወደ ቤት የሚወስዱበት ምክንያት እንጂ እንደው ልምድ ሆኖ በልምድ መውሰድ ተገቢነት የለውም። ተወስዶ ነገ የምንደፋ ወይ ከምግብ ጋር የምንቀላቅለው እንዲህ አይነት ነገር ከሆነ እንደ ተራ ነገር እየተቆጠረ ነው ማለት ነው። ስለዚህ የምንወስድበት ምክንያቱ ምንድን ነው? ምናልባት ያ ሰው ከዛ በኋላ ቆይቶ 9 ሰዓት እንግዲህ ነው በአብዛኛው ቅዳሴ የሚጠናቀቀው። ስለዚህ እስከ 11 ሰዓት ሊቆይ የሚችል ከሆነ ያስቀደሰው ሰው ሂዶ 9 ሰዓት ላይበላ ይችላል። እስከ 11 ሊያመሽ ይችላል፣ ጀንበር እስክጠልቅ ድረስ እስከ 1 ሰዓት። ስለዚህ በኋላ እንደው ዝም ብዬ ምግቡን ከምበላ ይህን ቅዳሴ ጠበል ጠጣና ከዛ በኋላ በላለው ሊወስደው ይችላል እንጂ እንደው ዝም ብሎ ሰው ስለወሰደው እኔ መውሰድ አለብኝ ብሎ ሂዶ ከበላ በኋላ ያን ጸበሌት ሊያደርገው ይችላል። ስለዚህ የምንወስድበት ምክንያት እርግጠኝነት የሆነ እንደው ለተራ ነገር የማንጠቀመው በአግባቡ የምንጠቀምበት ሊሆን ያስፈልጋል።
ከዛ ውጭ ግን ይሄ የሚውል የሚያድር ብዙ ጊዜ የሚቆይ ከሆነ ካድባራትና ገዳማት የምናመጣቸው ጸበሎች በጀሪካን በተለያየ መቃድርገን የምናመጣቸው እነሱ ቢሆኑ ተመረጭ ይሆናል። መምራችን እንግዲህ ጾም ፍልሰቷ ከመድረሷ በፊት ምእመናን ሊያደርጉት የሚገባውን ጥንቃቄ በሚገባ ስለነገሩን እጅግ በጣም አድርገን እናመሰግናለን። ያው ሰዓት ስለሚገድበን ነው እንጂ አንዳንድ ጉዳዮችን በሰፊው ልናያቸው ይገቡ ነበር። እንግዲህ በሌላ ፕሮግራም በድጋሚ እንገናኛለን ማለት ነው። ቀሲስ እግዚአብሔር ያክብርልኝ። የተከበራችሁ ተመልካቾቻችን የዛሬ የጸበል ጻድቅ ቆይታችን የተከታተላችሁትን ይመስል ነበር። እንግዲህ ከዝግጅታችን ለጾም ፍልሰታ ሊረዳን ለዝግጅት የሚረዳን ቁም ነገር ትምህርት እንዳገኛችሁ ተስፋ እናደርጋለን። እመቤታችን እንግዲህ ከጾሙ ረድኤት በረከትን ታሳትፈን። በእያላችሁበት ሆናችሁ የማህበረ ቅዱሳን ቴሌቪዥን የምትመለከቱ ተመልካቾቻችን የጸበል ጻድቅ መርሃ ግብራችንን መጠናቀቅ ተከትሎ ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መርሳቸውን ይቀጥላሉ። በእኛ በኩል አበቃን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ ማርኮኛልና ክብርሽ ላንቺ ልገዛ